لجوت አቤት ለጆት አቤት እንኳን ደህና መጣችሁ እንኳን አደረሰ እንኳን አደረሰ እንኳን አደረሰ በዓል በለው አቤት ማን ነው ትክክ ሙሉ ስምሽ ማሃሊ ማሃሊ ዳናት ዳና ያባትሽ ሁለቱም ያንቺ ነው ያባቴ መዝገብ አጠቃ አንድ ላይ እንደ ማን ተብለሽም ትጠሪ ማሃሉ ሁለቱና አባትና እሷ ስም ይቀራቀር ማሃሉ እሺ ጌታ አንተስ ማን ነው ሙሉ ስም ብስራት ይታገሱ ብስራት ይታገሱ በቃ አንቺ ስማይ ወይ እንቺ ልጅ ምን አብታሙ አሜን አብታሙ አሜን አብታሙ አሜን አብታሙ አሜን አሜን ለምን አሜን በጣም ብዙ ተከታይ አላት በሶሻል ሚዲያ ከአባትሽ ጋር በጣም ጥሩ ቪዲዮዎችን ለሱ ያወራሽ ሱሚልሽን ያደረሽ በጣም ብዙ ሰዎች ይወዱሻል አይደል እሺ መዝገቡ መዝገቡ ምንድነው መዝገቡ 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 ምንድነው ምን ማለት ነው መዝገቡ የትምህርት ቤት መዝገቡ የትምህርት ቤት መዝገቡ የትምህርት ቤት መዝገቡ መዝገቡ ምንድነው የትምህርት ቤት መዝገቡ የትምህርት ቤት መዝገቡ ፓርላማ ምን ማለት ነው ጦርነት ማለት እንዴት አልክ ጦርነት ጦርነት ያድዋ ጦርነት ያድዋ ያውም ያድዋ ጦርነት ነው እንዴት በጣም ደስ ይላል እንዴት ሰይፍ ይዘው ባልኮል እግራቸውን የሚያረጉበት ጦርነት ነው ፓርላማ የሚገርም ነው አንተ የምታውቀውን ፓርላማ እኛ እናውቀውም ግን ይገርማል እናንተስ ምንድን ነው ፓርላማ ቡኒ ከለር ያለው ቡኒ ከለር ያለው ቤት ነው ፓርላማ ቡኒ ከለር ያለው በነጭ ነው አይደል ቡኒ በነጭ ቡኒ አሜን የፓርላማ ምንድን ነው ብስኩት ብስኩት ነው ምን አይነት ብስኩት ነጭ ነጭ ፓርላማ ማለት ነጭ ብስኩት ነው አሁን በኋላ ፓርላማ በየቀኑ ይዘሽልኝ ልትመጪ አንዳንድ አመጣልሃል አንዳንድ ፓርላማ አሁን እናንተ ሀገርን የመምራት ስልጣን ቢሰጣችሁ መሪ ታውቃላችሁ አይደል ሀገርን የሚያስተዳድር መሪ ማለት ነው ለአንድ ቀን እንደው ሀገርን ምሯት ብትባሉ ሁሉ ነገር ቢሰጣችሁ ምን ታደርጋላችሁ ኦርቻል ኢትዮጵያ እሺ እንደሱ ልክረሽ ያስከድ ሌሎቻችሁ እሺ እሺ ቻይና አውሮፓ ምን ታረጋችኋል እነሱን ይሄድባቸዋል ይሄድባቸዋል አንድ ቀን ኢትዮጵያ መምራት ቢሰጠኝ አሜሪካ አውሮፓ ይሄድባቸዋል እማዬስ ምን ታረጋለሽ ኢትዮጵያ እረዳታለሁ ኢትዮጵያን በምን ትረጃታለሽ ለሰው ስጦታ ሰጣለሁ ምን አይነት ስጦታ ማስቲካ ብስኩት ማስቲካ ብስኩት ትሰጫለሽ ለአንድ ቀን ሀገር መምራት ኃላፊነት ማስቲካ ብስኩት እኔ ግን አንድ ጥያቄ አለኝ የኢትዮጵያ መሪ ማን ነው አቢይ ማ ሰላም አቢ ሰለሞን አቢ ሰለሞን ማ አቢ ሰለሞን ኢትዮጵያ መሪ አቢይ ሰለሞን እሺ እናንተስ አንቺስ ማን ነው ኢትዮጵያ መሪ ጠቅላይ ሚኒስትሩ ማን ነው ኃይሌ ገብረስላሴ መሪ ኃይሌ ገብረስላሴ መሪ አሉ ደግሞ ከኋላ ሰርግ ሄዳችሁ ታውቃላችሁ እኔ ሰርጌልሽ ታውቃለሽ ማሻገዳው ራሻገዳው አንድ አለብሽ ሁለት አለብሽ እሺ ሰርግ ቤት ሰው ሲሄድ ሰርግ ታድሞ ይመጣል አይደል ጨፍሬ ያቀለን ሰርግ ቤት በይ ጨፈርሽ እንዴት ጨፈርሽ እንዴት አርገሽ ጨፈርሽ? እስኪ ትንሽ አሳይ። ነይ። ሰይ ሰይ ሰይ። በስታይል ነው? በስታይል ነው። አዎ፣ በስታይል ነው። ሰርግ ቤት ላይ አማችና ምራት ይገናኛሉ። አብረው ሰርግ ይደግሳሉ፣ አብረው ያሳልፋሉ። ምን ማለት ነው አማች? እኔ የሆነ ኬክ ገዝቼ፣ ብስኩት ገዝቼ፣ ማስቲካ ገዝቼ አማች
አማሽ ማለት ማስቲካ ብስኩት ከረሜላ ገዝተሽ ትመጫለሽ ማለት ነው? ቆንጆ ምንድነው ናትዬ? አማሽ ማለት ምንድነው? ኬክ ማለት አማሽ ማለት ኬክ ማለት ነው። አማሾችሽ ኬክ ናቸው እንደ ማለት ነው። አማሽ ምንድነው አሜኒ? ቃሪያ ቃሪያ ለምን ሰላም አማሽ ማለት ቃሪያ ነው አቃጥላ ስንት በቤት ሆነት ነው ሚላን ምን ማለት ነው? ምራት ምን ይመስላል? ምራት ሰው መርዳት ሰው መርዳት ምራት ማለት ሰው መርዳት አዎ ሰው መርዳት ቢረዳዱ ጥሩ ነው አማሽ እና ምራት እንደው ቆንጆ ይመጋገባል ቢደጋገፉ አዎ ምራት ምንድነው? እሳት ማለት እሳት ማለት ነው እሳት መለኮት ነው። ምራት ምንድን ነው አሜኒ? መብረቅ መብረቅ ነው። ምን ይባላል እንግዲህ? ከባድ ነው እንግዲህ። ልጆች የልጆች አንደበት ነው የኛ፣ ምንም ማለት አንችልም። የዛሬው አሁን ከባድ ነው። አየርን የሚበክሉ ነገሮች ምንድን ናቸው? አየር መቀበል አየር ይበክላል። አየር መቀበል አየር መቀበል አየር ይበክላል። መጀመሪያ ጀዋቸው ላይ የሚበር ነገር አለ። ምን ይበራል? ይበራሉ። አየር ብክል አየር ለመቀበል አየር ወለድ ነው። መጀመሪያ ጀዋቸው ላይ ያውጡትና ይበራሉ። ይደረሱ ጀዋቸው ላይ ያለው ከፍተው እዚህ ክፍት ሲያርጉ ሲል ይበከላል አየር። ላሚኒ አየር በምን ይበከላል? እኔ ቆንጆ በምን ይበከላል? ተንፋስ ብሎ ይበከላል። ቀላል ይበከላል። ሰው ፊት ግን ሰው ፊት አሁን ሳቃችሁ አይደል? ነውር መሆኑን አውቃችኋል አይደል? ሰው ፊት መፍሳት ነውር ነው አይደል? ራሱ ቦታ አለው። ግን እንደው ድንገት ሰው ቢያመልጠውና ብትሰሙ ያንን ድምፅ ምን ታደርጋላችሁ? ማን ይፈሳው? ከዛ ታጣሪያለሽ። በስራትዬ ሰው ፊት በቃ ሆዴን አመመኝና ጋዝ መጣብኝ። እንዴት ነው የምትሆኑት? ሰው ፊት በጣም በቃ ግን ሰው ፊት አይደረግም ግን ምን ታደርጋላችሁ? እንዴት ነው የምትሉ? ሲመጣ ፈዛሉ። አንተ ቦታም አትመርጥም፣ መልቀቅ ነው። አባቴ ቦታ እየተጠመጠቀ በኋላ ስፈሳ እናንተስ? አሜኒ ሳቅሻ እንጂ እናንተስ? ወገቤን ዛል ወገብ ስትሳቅ። ቆይ ግን የሳቃችሁ ምንጭ ምንድን ነው? የሳቃችሁ ምንጭ ምንድን ነው? ይሄ ነው የሳቃችሁ ምንጭ ምንድን ነው? ይሄ ምንድን ነው? እሱ ብስራት ይሄ ምንድን ነው? ማኩረፍ። የሳቅ ምንጭ ማኩረፍ ነው። ሰው ሲያኩርፍ ሳቅ ይመጣል። አንተ አብሻቂ ነህ ማለት ነው። ከባድ ነው። አንተ አብርሃም የሚባል ልጅ አለ፣ እሱ ነህ በቃ አንተ። አንቺ ስማ ያሜንዬስ፣ የሳቅሽ ምንጭ ምንድን ነው? ሽልማት። ምን አይነት ሽልማት? የብስኩት። የብስኩት ማሌስ ምንድን ነው የሚያስቅሽ? እኔ አሻንጉሊት። አሻንጉሊት ያስቅሻል? ምን አይነት አሻንጉሊት? ምን አይነት አሻንጉሊት? እንደዚህ አለች፣ እንደዚህ አለች። ሽራሱ አሻንጉሊቷ ሰት አስቃለች። አረ ፒንክ ፒንክ አሻንጉሊት ፒንክ አሻንጉሊት ፒንክ አሻንጉሊት እዚህ ጋር ታስቀኛለች። በጣም ብዙ ብር ማግኘት ትፈልጋላችሁ? በምንድን ነው የሚገኘው ብዙ ብር? ብዙ ነገር ማለት ምን? ለምሳሌ ካፌ የሚያስተናግድ ሰው፣ ጫማ የሚያጸዳ ሰው፣ ቲፓን አይደል ጫማ የሚገዛ ሰው። ምን የሚገዛ? ብስኩት ከረሜላ ለልጆች የሚገዛ የሚገዛ ሰው ብዙ ብር ያገኛል። ያወጣል እንጂ ምን ያገኛል? ብዙ ብር እንዴት ነው የሚገኘው? እናቶቻችን አሁን ከባንክ እያወጡ ብዙ ብር ያገኛል። መጀመሪያ ግን ከየት አገኙት? ከባንክ አሜን። ይህ ምን ፍቅር ገንዘብ ከየት ይገኛል? ዝም ብሎ ይገኛል? እንዴት ዝም ብሎ ቁጭ ብሎ? ከባድ ነው። እንደሱ ብር አይገኝም። ግን እኔ ግን የሰማሁት ገንዘብ ከዛፍ ላይ ይሸመጠጣል ይላሉ። መሸምጠጥ ግን ምንድን ነው? ከዛፍ ላይ በገንዘብ ይሸመጠጣል እንዴ ይሉናል። ቤት ቆይ አንቺ ገንዘብ ገንዘብ ብትይኝ ይሸመጠጣል እንዴ ይላሉ እናቶቻችን። ምን ማለት ነው መሸምጠጥ? መካደ። መሸምጠጥ ሽምጥጥ አደረገ ማለት ካደ፣ ብር ካደ ማለት ነው። ምንድን ነው መሸምጠጥ? ሲጨፍሩ ብዙ ብር ያገኛሉ።
ብዙ ግን ከጭፈራ ነው የሚገኘው። ከጭፈራ ዘፈን ትችያለሽ። ባንክ ብቀቂ ፍቅሩ አስክሮኝ አንገዳግዶኝ ድጋፌ ስለው አስደግፎኝ እንዴት ነው የሚለመነው? አይደለም እንዴት ነው የሚመረ? እስኪ ያሳየ እስቲ ያሳየን። እንደዚህ ተብሎ ቀለበት ይሄኛው እንደዚህ አውጥተው ለምሳሌ ለማ እንዴት ነው የሚሰጡት? እንደዚህ ብሎ ከፍታ የታየ ከዛ እንደዚህ አርገዋላቸው ይስማሉ። ምን ለምን ነው እንደሱ የሚያረጉት? ለምንድን ነው እንደዛ የሚያደርጉት? ሰርግ ሲመጣ ነው። ሰርግ ሲመጣ ከባድ አለማመን ነው ይሄ። ግን ጥሎሽ ይባላል። ጥሎሽ አይደል? ጥሎሽ ምንድን ነው? ጥሎሽ ምንድን ነው? መጀመሪያ ሴቶቹ ሲናደዱ ወጥተው ይሄዳሉ። ጥሎሽ ሴቶቹ ሲናደዱ ወጥተው ይሄዳሉ። ገና ነገር አልመጣልኝ ምናምን። ጥላ እኮ ጥሎሽ ምንድን ነው? አንቻውን እንግዲህ ፈንጠዚያ ላይ ነሽ። ድንገት ስካው የፈረጠዘሽ ነው። ደሞ አባቴ ዶናት ነው ኮኪስ ቢገዛልኝ ኬክም ቢገዛልኝ እሮጬን ማቀፈ እውይ ጌታዬ። አባቴ ለእናቴ ኬክ ሲገዛላት ለኔ ለማቀብሎኝ ኳላ ከበሩ ስድርግ ደበቅና እናቴ ደግሞ ትደነግጣለች፣ ታቅፈኛለች። እውይ አንተ ግን እናት አባቴ ብስኩትና ዶናትም ሌላ ነገር ቢሰጠኝም አቅፈዋለሁ። ድንገቴ ፈንጠዚያ ይሆንልኛል። ከባድ ነው። እኛ ግን በጣም ምን ቢሰጠን ሰርፕራይዝ ምን ሆን ወይም ድንገቴ ፈንጠዚያ የሚገጥመን ይመስላል? ምን ቢሰጠን ለኛ ልብስ፣ ለእኔ ልብስና ጫማ ቢሰጠኝ ለምን ለስምላች ለአንተ መጀመሪያ የሚሸካከሩ አለ አይደል? እንደዚህ በካውስ እና ደግሞ እንደዚህ ብለው የሚሸካከሩበት ጎማ ያለው ጫማ ቢሰጡት ደስ ይለዋል። ለምን? እሱ ጫማ መጀመሪያ ጎማ ላይ እንትን እንደዚህ ብለው የሚሸታ እንደዚህ ብለው እንደዚህ ብሎ ከዛ እንደዚህ የሚሸካከሩበት እንደዚህ ብሎ እንደሱ ስለሚል ብዙ ጊዜ ዳጊ እንደዚህ አይነት ጫማ ቢሰጠው ደስ ይላል። የፈረንጆች የሚሽከረከሩ እንደ ፈረንጆቹ እንደዚህ እንዲብረን የምንሄድ ዳጊ እንደሱ ቢሽከረከር ጥሩ ነው። አሜን። እየት አማ ገዝታልኛ ኳስ ገዝታ ከዛ አምጥታልኝ ከዛ ላይ ደግሞ ቅፍ አረጓል። እሷ ላይ እስካሁን ቅፍሽ ማየ ጀምሮ ረጅም ካልሲ እና ጉርድ እዚህ ጋር ጉርድ ቁምጣ ለማን ነው ግን? ላንተ ለመቅድ ያንዳንድሽ የላርገት አይደረግ። ሴቶች ካልሲ ተጫወቱ
ለምንድን ነው ፊደል? ለምንድን ነው ሯለው ፊደል? የምታደንቁት ሰው ማን ነው? በጣም የምታደንቁት ሰው? እኔ አባቴና እናቴ። አባትሽና እናትሽ? እናንተስ? እኔ። የምታደንቁት ሰው? በጣም እናቴ። አንቺስ ማያሜ? አባቴና እናቴና አክስቴ። አክስትሽን ለምንድን የምታደንቋቸው እነሱ? ስለምትወዳቸው። አንቺስ ማየ? እኔ ስለምወዳቸው። ስለምትወዳቸው ብቻ? እኔ ግን ዳጊን በጣም አደንቀዋለሁ። ለምን ማደንቀው ይመስላችኋል? ዳጊ ወይ ጉድ! ትወጃለሽ? እወዳለሁ፣ በጣም እወዳለሁ። እኔና መቅዲ አንመሳሰልም? ተመሳሳይ። ምናችን ነው ይመስላችኋል? አንተ ቀይ ነህ፣ እሷ ደግሞ ጥቁር ነው። ጥቁር ነኝ፣ ፀይም ነኝ። ፀይም አሳመሳይ። ሌላስ? እሺ፣ የምንመሳሰለው ጥቁርና ቀይ ስለሆነ ነው። ሌላስ? እሺ፣ መጀመሪያ እሱና እሷ ትመሳሰላለች፣ እሷ ደግሞ እሷን ትመስላለች። አሚን፣ የኔን ትመስላለች። እንዴት ተመሳሰልንብን? እና አሚን፣ እስቲ አሚን፣ እንመሳሰላለን። ቀሚስ ስላደረግን አንድ አይነት፣ እንደዚህ አረንጓዴ ግሪን፣ አረንጓዴ፣ እሷ ፒንክ፣ እሱ ደግሞ ብሉ ነው። ታዲያ እንዴት ተመሳሰሉ? ፒንክና ብሉ ሶማሊ ሶማሊ ሶማሊ። ለኢትዮጵያ ለሀገራችሁ የምታስተላልፉት መልእክት ምንድን ነው? እኔ ፎቶ ፎቶ ነው የምታስተላልፉ? እኔ ደግሞ የምልክት ጽሑፍ ነው። ምን አይነት የምልክት ጽሑፍ? ሀለቸቀረ ሀለቸቀረ ለኢትዮጵያ ያስተላልፍ። የሆነ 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 እንትን የቢሮ ብራ የመስራ ቤት ነው። ለኢትዮጵያ እንዴት ፎቶ ታስተላልፊያለሽ? ምን አይነት ፎቶግራፍ? የተነሳሁትን ፎቶ። የአንቺን ፎቶ? ምን ለአንቺ ፎቶ ምን ታስተላልፊያለሽ? ለኢትዮጵያ። የአንቺ ፎቶ እንዴት ይተላለፋል ለሀገር? ግን በቅርስነት ይመዝገብ። ለምንድን ነው በቅርስነት የሚተላለፈው? ቆንጆ ስለሆነ። ቆንጆ ስለሆነ ፎቶ ለቅርስነት ይተላለፈው። ወይ ጉድ! አሜንዬስ? አሜንዬስ ለሀገርሽ ምን ታስተላልፊያለሽ? ሰላም። በጣም እናመሰግናለን እዚህ ስለመጣችሁ፣ ስለተጫወታችሁ፣ ስላዝናናችሁ እናመሰግናለን። በጣም እግዚአብሔር ያክብርልን። ጥሩ እንግዶች ነበራችሁ። እናመሰግናለን። አንዳንድ ታብሌት አዘንላችኋል። መድኃኒት አይደለም ታብሌት፣ ስማርት የሆነ ታብሌት ለእናንተ ጌም ያለው መጫወቻ እንደፈለጋችሁ፣ እንደ ሞባይል አይነት ለእናንተ ለእድሜያችሁ የሚሆን መጫወቻ። ትምህርታዊ ነገር ብቻ ነው የምታዩት። ታዲያ ቪዲዮ፣ ሌላ አይናችሁን የሚያሳምም ነገር አይታይም። ትምህርታዊ ቪዲዮ ብቻ አባባና ማማ ሲፈቅዱ። እሺ፣ እሺ። እናመሰግናለን። ያዝ ዝ እናመሰግናለን። ከመጣሽ አይቀር ልጆች ልጆች አቤት አቤት ልጆች ልጆች አቤት አቤት። የዛሬ የልጆች ምን ይላሉ ፕሮግራማችን ይህን ይመስል ነበር። ከቀሪ የወድም ቤቢስ ፕሮግራሞች ጋር አብራችሁን ቆዩ።